ኢትዮጵያ የተራቆተ መሬት መልሶ እንዲያገግም ለማድረግ ሀገር በቀል ችግኞችን መትከልና ሀገር በቀል ዕውቀትን ተግባራዊ ማድረግ እንደሚገባ ወርልድ ቪዥን ኢትዮጵያ ገለጸ። ወርልድ ቪዥን ኢትዮጵያ በ10 ዓመት ውስጥ ከ2.5 ሚሊዮን ሄክታር በላይ የተራቆተ መሬትን ለማልማት እየሰራ መሆኑን አስታውቋል። ሰላማዊት ነጋ። በሀገር በቀል ደኖች ሀብታም የሆነች ኢትዮጵያ ያላትን ሀብት በአግባቡ መጠቀም ማልማትና የሀገር በቀል ደኖችን በአግባቡ ማስቀጠል ባለመቻሏ 80% ወይንም ከ54 ሚሊዮን ሄክታር በላይ የሚሆነው መሬቷ የተራቆተ መሆኑን ከወርልድ ቪዥን ኢትዮጵያ ያገኘነው መረጃ ያመለክታል። ይህን የተራቆተ መሬት መልሶ እንዲያገግም በማድረግ የግብርናውን ኢኮኖሚ ብሎም የምግብ ዋስትናን ለማረጋገጥ ወርልድ ቪዥን ኢትዮጵያ ኤፍኤምኤንአር የተባለ ፕሮጀክት አስተዋውቋል። ባለፉት 20 ዓመታት ያካበትነውን ልምድ ተጠቅመን በሀገር ደረጃ ለሚቀጥሉት 10 ዓመታት ወደ 2.5 ሚሊዮን ሄክታር ኦፍ ላንድ ሪሃብሊቴት እንዲያገግም ያስቀመጥነው እቅድ አለን። ክልሉ ላይ ካሉ ዋና ዋና ባለድርሻ አካላት ጋር በመሆን ህብረተሰብን በማስተባበር ንቅናቄ መፍጠር አላማ ነው ያለው። የተፈጥሮ ሀብትን ለመጠበቅ በስራ እድል ፈጠራና ለግብርና ስራ አስተዋጽኦ ያለውን ይህን ፕሮጀክት ውጤታማ እንዲሆን በጋራ መስራት እንደሚገባ ባለድርሻ አካላት ተናግረዋል። መልሶ ማገገም ወይም ሪጀኔሬሽን የምንለው ማለት ነው። በአዋጅ የተሰጠን ለአካባቢ ጥበቃ ነው። ስለዚህ አካባቢን መጠበቅ ደግሞ ለአንድ መስሪያ ቤት የሚሰጥ አይደለም። ኤፍኤምኤንአር የሚባለው ካታሊስት ፕሮጀክት እኛም መንግስት እንደ መንግስት ሊሰራው የሚገባ ተግባር ነው። ተፈጥሮን መንከባከብ የቀጣይ ትውልድን ሴስቴኔብል ማረጋገጥ ነው። ስለዚህ በዚህ ስራ ላይ ሁላችንም የነቃ ተሳትፎ አድርገን በተግባር መሬት ላይ ጠብ የሚል ነገር የሚገለጽ መሆን መቻል አለበት። ምግብና ስርዓተ ምግብን ለማረጋገጥ አችብ ለማድረግ በአጭር ጊዜ ለማረጋገጥ ይጠቅመናል የሚል እይታ አለኝ። ሁለተኛው ደግሞ ለአየር ንብረት ለውጥ የማይበገር ማህበረሰብ ብሎም ኢኮኖሚ ለመገንባት ትልቅ አስተዋጽኦ ያበረክትልናል ይህ ፕሮጀክት ብዬ ወስዳለሁ። ግብርናው መዋቅራዊ ሽግግር እንዲያመጣ ከፍ ያለ አስተዋጽኦ ያበረክታል የሚል እይታ አለኝ። ምክንያት የስራ እድልንም ይፈጥራል። ኢትዮጵያ ለመሬት መልሶ ማልማት የምታወጣውን ወጪ በማስቀረት የሚታዩ የስራዎችን ውጤታማነትና ዘላቂነት የማረጋገጥ ችግርን በመቅረፍ መስራት እንደሚገባ አሳስበዋል። እንግዲህ ለበርካታ ዓመታትም በተፈጥሮ ሀብት እየሰራ መተናል። የዘላቂነት ችግሮች አሉብን። ስራዎችን የማስቀጠል ችግሮች አሉ። ለማድረስ በጣም ከፍተኛ ክፍተት አለብን። ይህን ክፍተቶች ሁሉ የምንሞላበት አንዱ ትልቁ ቁልፋችን ይህ ፕሮግራም ካታሊስት ፕሮጀክት ይሆናል ብዬ ነው የምወስደው። ኤፍኤምኤንአር ሙቭመንት ትልቁ ጥቅሙ አንደኛ ህብረተሰቡን ማሳተፉ ነው። ሁለተኛ ህብረተሰቡ በመሳተፉ ምክንያት የማህበረሰባችንን ትራዲሽናል እውቀት ተጠቅመን ነው ወደ ነበረበት የምንመልሰው ያለን የጠፋውን ተፈጥሮ ሀብት። በኢትዮጵያ የደረሰው የተፈጥሮ ሀብት ጉዳት ለህፃናት መቀንጨር፣ ለድርቅና ምግብ ዋስትናን እንዳናረጋግጥ አድርጎናል። ይህ ፕሮጀክትም 2.5 ሚሊዮን ሄክታር መሬትን በ10 ዓመት መልሶ እንዲያገግም ይሰራል ያሉት የወርልድ ቪዥን ኢትዮጵያ የኑሮ ማሻሻልና የስርዓተ ምግብ ፕሮግራም ዳይሬክተር ይድነቃቸው ወንዳፈር ናቸው። ባለፉት በርካታ ዓመታት በተፈጥሮ ላይ ባደረስነው ጉዳት ምክንያት ለምግብ ራስን አለመቻል፣ ለመቀጨጭና መቀንጨር በከፍተኛ ሁኔታ ሲጋለጥ ኖሯል እና ይህንንም ስራ ስናሳካ ህብረተሰባችን በምግብ ራሱን እንዲችል፣ በስርዓተ ምግብ ህይወቱን እንዲያሻሽል፣ ልጆቹን በአግባቡ መንከባከብ ማሳደግ እንዲችል፣ የተፈጥሮ ሀብት ስራው ደግሞ ሲያገግም አሁን ትልቅ ችግር የሆነብን ለወጣቶችንም የስራ እድል በመፍጠር ሁሉን አቀፍና ሁለንተናዊ የሆነ የኑሮ ማሻሻል እድል ይፈጥራል ብለን እናስባለን። አካባቢውን መልሶ እንዲያገግም ለማድረግ የሀገር በቀል ደኖችንና ሀገር በቀል እውቀትን በማጣመር እንደሚሰሩ ገልጸዋል። በተራቆቱ መሬቶች አካባቢ ከመሬቱ ስር ሲድ ባንክ አለ። የጠፉ ደኖች አሉ መሬት ስር ከአካባቢው ጋር በደንብ ተላምደው ማደግ የሚችሉ። ስለዚህ ኤፍኤምኤንአር አፕሮቹ እነዛን ከመሬት ስር ያለውን ደን ሪጀነሬት እንዲያደርግ እንደገና እንዲበቅል አፕሮቾች አሉት። መጀመሪያ አካባቢውን ኢንክሎዝ ታደርጋለሽ። የተለያዩ የፕሩኒንግ እና ኢኒንግ ኤክሰርሳይሶች አሉ። ማህበረሰቡን ማዕከል አድርገን ራሱ ሀገር በቀሉ ዛፍ ከመሬቱ ስር ያለው ደን መልሶ ሪጀነሬት እንዲያደርግ የሚያስችለን አፕሮች ነው። ሀገር በቀል እውቀትን ማዕከል ያደረገ ነው።